ውድ ኤልና ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ እንዴት የብሎክቼን አካውንት የብሎክቼን ዋሌት እንደምንከፍት ነው። ያው ብሎክቼን የክሪፕቶ ከረንሲዎች ማስቀመጫ ዋሌት ነው። እንግዲህ እንደምታዩት ሰርች እናደርገዋለን። ከዛ በኋላ ይመጣልና እዚህ ጋር ሎጊን ሳይን አፕ ይላል። አዲስ ስለሆን ሳይን አፕ እንጫናለን። ሳይን አፕ ስንል ይሄኛው ኢንተርፌስ ይመጣልናል። እንግዲህ ኢሜይላችንን ፓስወርዳችንን የሚጠይቀን ነው። እዚህ ጋር ኢሜይላችንን እናስገባለን። የምትጠቀሙበት ኢሜይል ቢሆን ይመረጣል። እዚህ ጋር ፓስወርድ የምታስገቡት የኢሜይሉን ሳይሆን የፈለጋችሁትን ነው እና የምፈልጉትን ፓስወርድ ማስገባት ይችላላችሁ። ጠንካራ ቢሆን ደግሞ ይመረጣል። አረንጓዴ ሲሆን ከስር ያለው መስመር ጠንካራ ነው ማለት ነው እና እንደዛ ብትከፍቱ ጥሩ ነው። እዚህ ጋር ራሱን ትደግሙታላችሁ ያስገባችሁትን ኢሜይል ፓስወርድ ማለት ነው። ከዛ ክሬት ዋሌት እንላለን ማለት ነው። ዋሌት ሰክሰስፉሊ ክሬትድ ይለናል። እንግዲህ አሁን ዋሌቱን ከፍተናል ማለት ነው። ውስጡ ብዙ ማስተካከል ያለበት ነገሮች አሉ። እዚጋ እንደምታዩት መበደር እና ኢንተረስት ባይንድ ሴል ክሪፕቶ ምናምን የሚል ይመጣልናል። ዌልካም ቱ ብሎክቼን እና እዚጋ እንደምታዩት $0 ነው ያለን፣ ምንም አካውንታችን ላይ የለም። እዚጋ የቢትኮይን ስናይ እንግዲህ እዚጋ የሚያሳየን አሁን ያለበትን ዋጋ ነው። እንግዲህ ዛሬ በቀረስኩበት ዕለት ማለት ነው። ይሄን በምታዩበት ቀን ዕለት 18310 ገብቷል። 18349 እና በጣም ከፍተኛ ነው። እንግዲህ እዚህ ጋር ሴንድ እና ሪኩዌስት እና አሁን ኢትዮጵያ ውስጥ በደንብ መጠቀም እንችላለን። ከዛ በፊት ያው ሴኪዩሪቲ እናስተካክላለን ማለት ነው። ሴኪዩሪቲ ስንገባ 3 አይነት የሴኪዩሪቲ ፊቸሮች አሉት። እንግዲህ እንደምታዩት ያው አንደኛው ኢሜይል ነው፣ ሁለተኛው ቱ ስቴፕ ቬሪፊኬሽን ነው፣ ሶስተኛው ሴፍ ባክአፕ ፍሬዝ ነው። እዚህ ጋር እንግዲህ የምንሰራው እኛ ሶስቱንም ራይት እስኪመጣልን ድረስ እናደርገዋለን ማለት ነው። ሴቭ እናደርጋለን። ባክአፕ መጀመሪያ የቱ ስቴፕ ቬሪፊኬሽን ነው እንሰራለን። ይሄ በስልክ ቢሆን ጥሩ ነው። እዚህ ጋር 3 ምርጫዎች አሉ። ሞባይል ፎን ነበር የሚሆን እሱን እንነካለን። ከዛ እዚህ ጋር ሀገራችን ኢትዮጵያ ነው። ስለዚህ ኢቲ ብለን ሰርች ብናደርግም ይመጣል። ኢትዮጵያ ፈልገን ኢትዮጵያ እናደርገዋለን ማለት ነው ካንትሪያችንን። ከዛ ስልክ ቁጥራችንን እናስገባለን ማለት ነው። ከዛ ኮድ ይልክልናል። የላከልንን ኮድ ድጋሚ እዚህ እናስገባለን ማለት ነው። ከዛ ያው ሰሚት ኮድ የምትላለች እሷን እንጭናለን። ያ ሞባይል ነምበር ኢዝ ናው ዩር ቱ ፋክተር አውተንቲኬሽን ሜተድ ይላል። ይሄን አስተካክለናል፣ ጨርሰናል። ይመጣልናል። ኢሜይልም እንደዚህ የብሼንድ ኢሜይል። ከዛ ኢሜይላችሁ ላይ ገብታችሁ ይሄንንም ቲክ ያደርገዋል ማለት ነው። ኢሜይላችሁ ላይ ቬሪፋይ የሚለውን ትጫናላችሁ፣ ይመጣልናል ማለት ነው። ያው ባክአፕ ፈንዱ ደግሞ ማንም መናገር የለባችሁም። 12 ቃላቶች ይሰጣችኋል። እዚህ ጋር ሪኩዌስት ስናደርግ ነው ያው ቢትኮይን ሪኩዌስት ስናደርግ እዚህ ጋር ይመጣልናል። እሱን ኮፒ አድርገን ነው ለሰዎች የምንልከው ማለት ነው። አይሆን እዚህ ጋር እንዳልኳችሁ ባክአፕ ፈንዶች አሉ። 12 ወርዶች ናቸው እና እነሱን ለማንም ማሳየት የለባችሁም። በወረቀት ብጽፉት ይመረጣል። እዚህ ጋር ሴንድ ማድረግ ስንፈልግ ነው ያው መጀመሪያ መስራት ስላለብን ነው እዚህ እና ብዙ የከረንሲ አይነቶች አሉት። እንደምታዩት ኦልሞስት አሁን ወደ 2000 ምናምን ከረንሲዎች አሉ ማለት ነው። እንደ ቢትኮይን፣ ኢቴሪየም፣ አልጎራንድ ምናምን የሚባሉ አሉ። በጣም ብዙ ናቸው። ባላንሳቸውም እዚህ ጋር እንግዲህ በእንትን ይታያል፣ ሲጨምር ሲቀንስ ማለት ነው። ይሄ ብሎክቼን በጣም አሪፍ ዋሌት ነው እስካሁን ከተሰሩት። ኮይን ቤዝም አለ፣ እሱንም ሰርቻለሁ። ገብታችሁ ቼክ ማድረግ ትችላላችሁ። ግን ብሎክቼን በጣም አሪፉ የሚባለው ነው። እንግዲህ አሁን የብሎክቼን አካውንት የብሎክቼን ዋሌት አላችሁ ማለት ነው። ከፍታችሁ አሁን የሚጠበቅባችሁ ያው
በቢትኮይን አርን ማድረግ ነው። ማይን ማድረጊያ መንገዶችም ያው አሉ በጣም ብዙ። በጌም ምናምን ከኮይንቤዝ ወደ ብሎክቼን ማስተላለፍ እንችላለን። እና አሁን ጨርሳችኋል ማለት ነው። ዋሌት ከፍታችሁ ጨርሳችኋል። ያው ይሄ ሴፍ ነው ከሁሉም ዓለም አቀፍ ስለሆነ ጥሩ ነው። በሌላ ዩቲዩብ ቪዲዮ እስክንገናኝ ቻው።